ሰላም ልን ተመርካቶቻችን ተመርካሶቻችን ከናው ቴሌቪዥን ወቅታዊ ና አዳዲስ መረጃዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን ከዜናዎቹ ጋር አብራችሁም ቆዩ ሁረዴት ጌታቸው ነኝ አብራችሁም ቆዩ ኢትዮጵያ ከገባችበት የወንድማማች ጦርነት የቀደመ የሽምግልናና እርቅ ስርዓቶችን በመመለስ መፍታት እንደሚገባ ተገለጸ የኢትዮጵያ ህዝቦች አብዮታዊ ፓርቲን ጨምሮ ፖለቲከኞችና ሌሎች ሀገር ወዳድ ዜጎች ህዳር 30 ቀን 2016 ዓ.ም ለተጠሩ ሰላማዊ ሰልፍ መንግስት አውንታዊ ምላሽ እንዲሰጣቸው ጠየቁ። በሁሮ ጉድሮ ወለጋ የሚገኙ ተፈናቃዮች ሰባዊ ድጋፍ እያገኙ አለመሆናቸውና በአማራ ክልልም ተፈናቃዮች በረሃ ምክንያት መሞታቸው ተገለጸ። በኢትዮጵያ ወደ ፍርድ ቤት ከሚቀርቡ ጉዳዮች መካከል 73 በመቶዎቹ እልባት እንደማይሰጣቸው ተገለጸ። ወደ ውጪ ስናልፍ የኬንያ ፓርላማ ማ በአገሪቱ ፕሬዝዳንት የሚዘወተረውን ልብስ በምክር ቤቱ እንዳይለበስ እገዳ ጣለ ለሁለት ቀናት በተራዘመው የጋዛ ተኩስ አቁም ዘላቂ እንዲሆን ተጠየቀ ወደ ቀዳሚ ዜናችን ስናልፍ የህዝብ ተወካዮች ምክር ቤት የአማካሪ ኮሚቴ የተለያዩ አጀንዳዎችን አጸደቀ በኢፌድሪ የህዝብ ተወካዮች ምክር ቤት የአማካሪ ኮሚቴ ነገ በሚካሄደው የምክር ቤቱ ሰባተኛ መደበኛ ጉባኤ የሚቀርቡ አጀንዳዎችን አጽድቋል ህዳር ቀን 2016 ዓ.ም በሚካሄደው የምክር ቤቱ ሰባተኛ መደበኛ ጉባኤ ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኛ ስንበትን በተመለከተ ለምክር ቤቱ በአጀንዳነት እንዲቀርብ አማካሪ ኮሚቴው በሙሉ ድምጽ ወስኗል በተጨማሪም ነገ በሚደረገው የምክር ቤቱ ስድስተኛ ዙር ሶስተኛ ዓመት ሰባተኛ መደበኛ ጉባኤ ላይ የኢትዮጵያ መድኃኒት አቅርቦትና የኢትዮጵያ ፕሬስ ድርጅት ማሻሻያ አዋጅ በአጀንዳነት እንዲቀርብ በሙሉ ድምጽ ማጽደቁን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል ኢትዮጵያ ከገባችበት የወንድማማሽ ጦርነት የቀደመ የሽምግልናና እርቅ ስርዓቶችን በመመለስ መፍታት እንደሚገባ ተገለጸ በሀገሪቱ የተፈጠሩ አለመግባባቶችን ለመፍታት አሸማጋይ የውጭ ኃይሎች ሳይሆን የእርስ በርስ ውይይትና ሰላማዊ ድርድር እንደሚያስፈልግ በኢትዮጵያ የእስራኤል ኤምባሲ አሳስቧል እስራኤልም ሆነች ኢትዮጵያ አሁን ላይ እየተፈተኑ ቢሆንም ኢትዮጵያ በእርስ በእርስ ጦርነቱ ሳቢያ ዘርፈ ብዙ ኪሳራ እየደረሰባት እንደሆነ ማስተዋላቸውንም አምባሳደር አለሊ ለናው ቴሌቪዥን ተናግሯል ተስፋ ሚካኤል ዘውዱ ተጨማሪ ያለው ጦርነት መቼም በየትኛው መልኩ የትም ቢካሄድ ከሰዎች ህይወት እልቂት፣ አካል ጉዳትና የሀገር ሀብት ውድመት በተረፈ አንዳችም ፋይዳ እንደሌለው የአደባባይ የተገፋ ሚስጥር ነው የቅርብ ጊዜ ዓለም አቀፍ ጦርነቶች ታሪክ እልቂት ስደት ውድመትና በርካታ አስከፊ የሰብአዊና ህገ መንግስታዊ መብቶች ጥሰት ተተግብረው በዩክሬንና ሩሲያ የሱዳን ጽንፈኛ ኃይሎች እንዲሁም አሁን ደግሞ በእስራኤልና ሐማስ መካከል እየተመለከትን ነው ወደ ሀገራችን ፊታችንን ስናዞር ኢትዮጵያ ላለፉት ሶስት ዓመት እና ከዚያም ረዘም ላሉ ጊዜያት በተለያዩ የሀገሪቱ ክፍል የጦርነት አውድማ፣ የዜጎች ጭፍጨፋና አልቂት ዝርፊያ መፈናቀልና አካላዊ ብሎም ስነልቦናዊ ልቦናዊ ጉዳቶች ይፋ በሆኑ የእርስ በእርስ ጦርነቶች እና በሽብር ተግባር ላይ በተሰማሩ ቡድኖች መመልከት የተለመደ አስከፊ የህይወት ምዕራፍ ሆኗል ከአመት በፊት በሰሜን ኢትዮጵያ ትግራይ ክልል በህወሀት ታጣቂዎችና በፌዴራል መንግስት መከላከያ ሰራዊት መካከል ለሁለት ዓመታት የዘለቀ ደማፋሳሽ ጦርነት ተከስቶ በሰላም ስምምነት የተደመደመ ሲሆን የሰላም ስምምነቱ በአንድ አካባቢ የሰላም ምህዳርን ከመመለስ ባሻገር በሀገሪቱ እንደ አጠቃላይ በአማራ ክልል በከፍተኛ መጠን በኦሮሚያ ክልል እንዲሁም ሌሎች አካባቢዎች ታይቶ የሚጠፋውን ሰላም ሀገሪቱን ለማልማት ወደ ኢትዮጵያ ማዕዋለ ለማፍሰስ የሚመጡ ባለሀብቶችን ከማሸሽ በላይ ኢትዮጵያ እንደ ሀገር ወደ ኋላ እየጎተታት እንደሆነ በኢትዮጵያ የእስራኤል አምባሳደር አቶ አለልኝ አድማሱ ለናሁ ቴሌቪዥን ተናግረዋል ልልቅ ፋክተሮች መጥተው ኢትዮጵያ ዩኒቨርስቲ ለማድረግ በጣም ይቸገራሉ ለምን ሀገሪቱ ጸጥታው እስካልተረጋገጠ ድረስ ብዙ ካምፓኒዎች ለመምጣት በጣም ይፈራሉ ንብረታቸውን ብዙ ሚሊዮን ይዘውን መምጣት የሚችሉ ና ኢንቨስት ማድረግ እነሱም ደግሞ የራሳቸው የካምፓኒው ትርፍ ማድረግ ይፈልጋሉ ይሄ ትርፍ ካላደረገ የሚከስር ከሆነ አይመጣም መግባት አይፈልግም ስለዚህ አሁን እኛ የኢትዮጵ የእስራኤል ኢምባሲ ያለ ነው የኢትዮጵያን የእስራኤልን ቴክኖሎጂ በብዛት ማምጣት እንፈልጋለን ፍላጎቷለን ነገር ግን ተንቀሳቅሶ በደቡብም ሆነ በሰሜኑም ሆነ በማካከልም እንትን ለማድረግ በጣም እንቸገራለን ስለዚህ ይሄ ራሱ ከጦርነቱ በላይ ሀገሪቱን እየጎዳ ያለ ነው አምባሳደሩ አያይዘውም አሁን ላይ በኢትዮጵያ በአቅርቦት እጥረት እንዲሁም ለዘርፉ በተሰጠው እጅግ አነስተኛ ትኩረት ሳቢያ በኦሮሚያ ክልል ምስራቅ ወለጋ ዞን የሚገኘው የአርጆ ደዴሳ ስኳር ፋብሪካ የፍንጫ ስኳር ፋብሪካ ና የጣና በለስ ስኳር ፋብሪካ ስራ ወደ ማቆም የተቃረቡ ሲሆን ከ20 ሚሊዮን ዶላር በላይ ፈሰስ የተደረገበት ና በከፍተኛ አቅም ተደራጅቶ የነበረ በእስራኤል ባለሀብቶች የተገነባ የስኳር ፋብሪካ በሰሜኑ ጦርነት እንደወደመ ተናግረዋልለምሳሌ። እንደ ምሳሌ ያህል ልንፈልግ የእስራኤል ትልቅ ካምፓኒ ነተፍ የሚባል ትልቅ አሁን ካለው የስኳር ፋብሪካ ትልቅ የስኳር ፋብሪካ በወልቃይ ጠገዴ ከዛ በተከዜ ካለው ግድብ ተደርጎ ትልቅ እስከ ሱዳን ድረስ በጣም ትልቅ ጅ የሆነ ፕሮጀክት ተነድፎ ፋክተሪው የሚሰሩት ቻይናዎች እስራኤል ደግሞ እና ግድቡን የሚሰሩ ሆኖ በስንት ሚሊዮን የተሰራ ፕሮየክት በዚህ በነበረው የትግራይና የኢትዮጵያ ጦርነት በዛ ወድሟል የውጭ ኃይሎች ድንበሯን ገፍተው መግባት ሲያቅታቸው ነፍጥ እያስታጠቁና አጀንዳ እየሰጡ ሊያዳክሟት የሚሞክሩት ሀገራችን ኢትዮጵያ ችግሮችና አለመግባባቶችን ለመፍታት አሸማጋይ የውጭ ኃይሎች ሳይሆን የሚያስፈልጋት እርስ በእርሳችን በውይይትና ሰላማዊ ድርድሮች ችግሮቻችንን መፍታት እንዳለብን ከገባንበት የወንድማማችነት ጦርነት ለመውጣት ወደ ቀደመ የሽምግልናና እርቅ ስርዓታችን በመመለስ መፍታት እንደሚገባን አምባሳደር አለልኝ አድማሱ አስገንዝበዋል ድሮ ኢትዮጵያ ደንበሯ ሲነካ እንደ ንብ ከሰሜን ወደ ደቡብ ከደቡብ ወደ ሰሜን ወይም ደግሞ ከምዕራብ ወደ ምስራቅ እየዘመተ ህዝብ ህብረተሰቡ ሲዋጋ የነበረ ነገር ግን ያልተለመዳውን የእርስ በርስ ጦርነት ያለ ጥሩ ያልሆነ ይሄ ደግሞ በዲፕሎማሲው ደግሞ ኢትዮጵያን እየበደላት ያለ ነው በጣም እርስ በርስ በመታረቅ በማስታረቅ በሽምግልና በጣም የታወቀች ሀገር ናት እስዎች ሲጣሉ ጎረቤት ሲጣላ ከዛም ከዚህም እርስ በርሱ ይህንን ማሳደግ አሳድጎ ህብረተሰቡ ወደ ግጭት ወደ ጦርነት የሚሄደውን ይህንን ማቆም ያስፈልገው በተመሳሳይ አምባሳደር አለልኝ አድማሱ ኢትዮጵያ ውስጥ ከተከሰቱ ግጭትና ጦርነቶች እስራኤል ዜጎቿን የማስጠበቅ ሀላፊነቷን ያለመታከት እንደምትወጣ ና ዜጎቿን የጦርነት ቀጠና ተብለው ከተለዩ አካባቢዎች ለማሸሽ አስፈላጊውን መስዋዕትነት እንደምትከፍል አበክረው ገልጸዋል ሰሜኑም በደቡብም በኩል መንደሮች አሉ አሁን ያለው ግጭት አካባቢ እኛ ዜጎቻችን እንዲበደሉ ስለማንፈልግ እንዲመቱ ምስላይ ፈልግ በተለይ ዛው በደንበሩ አካባቢ ያሉተኝ የመጀመሪያ ተጎጆች ስለሚሆኑ በተለይ አጫጭር ርቀት ያላቸው መሳሪያዎች መውደቅ የሚችሉት በዛው አካባቢ ስለሆነ ያንን በብዙ ሺህ የሚቆጠሩ የእኛን ሲቪላኖችን ቤታቸውን አስለቅቀናል እንዳያልቁ እንዳይሞቱ ማለት ነው እስራኤል ወገኖቿን ወይም ደግሞ ያላትን ሲቪሊያን ህይወት ለመጠበቅ ቤታቸውን በማስለቀቅ ወደ መሀል ሀገር ተሰብስበው እንዲገቡ እያደረግን ነው በኢትዮጵያ ወደ ፍርድ ቤት ከሚቀርቡ ጉዳዮች መካከል 73 በመቶቹ እልባት እንደማይሰጣቸው ተገለጸ የፌዴራል እና የህግ ምርምርና ስልጠና ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ እንደገለጹት በኢትዮጵያ በአማካይ በየአመቱ ፍርድ ቤት ከሚቀርቡ 7.4 ሚሊዮን ጉዳዮች መካከል እልባት የሚሰጣቸው 2.2 ሚሊዮን ወይም 29.7 በመቶ ጉዳዮች ብቻ ናቸው አንዳንድ ጊዜ ደግሞ ጉዳዮችን ወደ ፍርድ ቤት አለመውሰድና በሽምግልና የመጨረስ ሁኔታ መኖሩን በመጠቆም ወደ ፍርድ ቤት የሚመጣው ጉዳይ በጣም አነስተኛ መሆኑን አብራርተዋል ተሰርተዋል ከ7.4 ሚሊዮን ጉዳዮች መካከል እልባት የሚሰጣቸው 2.2 ሚሊዮን ጉዳዮች ብቻ እልባት እንዲያገኙ መደረጉ ብዙ ጉዳዮች ላይ መስራት እንደሚያስፈልግ ይጠቁማሉ ያሉት ዋና ዳይሬክተሩ በፍትህ ስርዓቱ መዘመንና ተደራሽነት ላይ በሰፊው መስራት አስፈላጊ መሆኑ ጠቁመዋል ዋናው ችግር ተቋሙ የተሰጠውን ኃላፊነት በአግባቡ ለመወጣት በሚችልበት ደረጃ ላይ ያለመሆኑ ነው ያሉት አቶ ደግፌ ለዚህም በምክንያትነት ከሚጠቀሱት መካከል በቂ ባለሙያ ለመሳብ ና ለማቆየት አለመቻል የሚጠኑ ጥናቶች በተግባር ላይ ያለመዋል የምርምርና የማሰልጠን አቅም ያለመዳበር የዘመናዊ ቴክኖሎጂ ሌሎች መሰረተ ልማቶች ያለማሟላት ዋነኞቹ መሆናቸውን ጠቁመዋል ይህን ለማሻሻል ከዩኒቨርስቲዎች ጋር የተናበበ ግንኙነት መፈጠሩን ጠቁሞ ከሀገር ውጭ አቻ ተቋማት ጋር በተመሳሳይ መልኩ የሚከናወኑ አበረታች ተግባራት መኖራቸውን ገልጸዋል። የኢትዮጵያ ህዝቦች አብዮታዊ ፓርቲን ጨምሮ ፖለቲከኞችና ሌሎች ሀገር ወዳድ ዜጎች ዳር 30 ቀን 2016 ዓ.ም ለጠሩት ሰላማዊ ሰልፍ መንግስት አውንታዊ ምላሽ እንዲሰጥ ጠየቁ ይህ የማይሆን ከሆነና መንግስት ሰልፉን ለማስቆም አሊያም ለማስተጓጎል ቢሞክር አስፈላጊውን ሁሉ መስዋዕትነት እንደሚከፈል የሰልፉ አስተባባሪ ኮሚቴ ለናው ቴሌቪዥን በስልክ ተናግረዋል የሰልፉ አላማ ጦርነት እንዲቆምና ህዝቡ የሰላም አየር እንዲተነፍስ ለማድረግ መሆኑንም አስተባባሪ ተጨማሪ ኮሚቴው ነግረውናል ሀብታማ አያሌው ተጨማሪ ያላት በኢፌድሪ ህገ መንግስት ከተቀመጡ ዴሞክራሲያዊ መብቶች ውስጥ አንዱ ዜጎች ሀሳብን በነጻነት የመግለጽ ና ህዝባዊ ሰላማዊ ሰልፎችን የማድረግ በእነዚህ ጊዜም መንግስት ከለላና ጥበቃ የማድረግ ሀላፊነት እንዳለበት ይደነግጋል ነገር ግን በኢትዮጵያ ከቅርብ ጊዜ ወዲህ ለመንግስት ድጋፍ ከሚደረጉ አንዳንድ ሰላማዊ ሰልፎች ውጪ ዜጎች በተለያዩ መንገዶች ሀሳባቸውን በነጻነት የሚገልጹባቸው ህዝባዊ ሰልፎች እንዳይደረጉ ክልክላ ሲደረግ ተስተውሏል ለአብነትም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ና የኢትዮጵያ ሰራተኞች ኮንፌዴሬሽን ማህበር በ2015 ዓ ም በተለያዩ ጊዜያት የጠሯቸው ህዝባዊ ሰላማዊ ሰልፎች በመንግስት ቀጭን ትእዛዝ እንዳይካሄድ መከልከሉ የቅርብ ትውስታዎች ናቸው በመሆኑም በሀገሪቱ በተለይ ህዝባዊ ሰልፎች ጋር በተገናኘ ይህን መሰል ውጥረት ባለበት ሁኔታ ህዳር 30 ቀን 2016 ዓ.ም መነሻውን አራት ኪሎ ያደረገ ታላቅ ሰላማዊ ሰልፍ ለማድረግ የሚጠይቅ ደብዳቤ ለከንቲባ ጽህፈት ቤት ማስገባቱን የኢትዮጵያ ህዝቦች አብዮታዊ ፓርቲ በስልክ ለናሆ ቴሌቪዥን ተናግረዋል ሰልፉ በኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ ስመጥር ፖለቲከኞች ሌሎች ሁሉን አቀፍ ሀገር ወዳድ አባላት በመሰባሰብ በጋራ በመሆን ሀገርን ለማዳን ያለመ መሆኑም ተመላክቷል ሰላማዊ ሰልፉ ጦርነት ይቁም ሰላም ይስፈን መከላከያ ሰራዊቱ በአስቸኳይ ወደ ካምፑ ይግባ ሚል መሪ ቃል እንደሚካሄድ ነው የኢሃፓ ተቀዳሚ ምክትል እና የሰልፉ አስተባባሪ ኮሚቴ መጋቢ ብሎ የአብርሃም ሃይማኖት ለናሆ ቴሌቪዥን በስልክ የተናገሩት ሰልፉ በተለይ በአማራና ኦሮሚያ ክልሎች የጦር ሰራዊቱ ከጦርነት አውድ ውጭ የሚፈጽማቸውን ዘመቻዎች በማቆም ወደ ጦር ሰፈሩ እንዲመለስ የሚጠይቅ መሆኑን አስተባባሪው ነግረውናል ሰልፉን ለሚመለከተው አካል ዛሬ ጠዋት አስገብተላል ፈርመው ተቀብለዋል ዋናው የሰልፉ አላማም አገራድን አድን ጥሪ ነው ኢትዮጵያ ከጦርነት እንድታርፍ እና በአጠቃላይ መከላከያ ወደ ካምቦ እንዲመለስ በአማራ ክልልም በኦሮሚያ ክልልም በሁሉም አካባቢዎች እየተካሄዱ ያሉ ጦርነቶች እንዲቆሙ ኢትዮጵያ ከአስቸኳይ ጊዜ አዋጅ በየጊዜው በአስቸኳይ ጊዜ አዋጅ ችግር ለመፍታት በማፈን በጉልበት በምን በችግር ለመፍታት የሚካሄድበት እንቅስቃሴ እንዲቆም ያሳሰብነው ሰልፍ ነው በመሆኑ መንግስት የተጠራውን ህዝባዊ ሰልፍ በሰላም እንዲካሄድ እና ለከንቲባ ጽህፈት ቤት ለተላከው ደብዳቤ አዎንታዊ ምላሽ እንዲሰጥ አስተባባሪ ኮሚቴው ጠይቀዋል ይህ የማይሆን ከሆነና መንግስት ሰልፉን ለማስቆም አሊያም ለማስተጓጎል ቢሞክር አስፈላጊ ሁሉ መስዋዕትነት እንደሚከፈል መጋቢ ብሎ አብርሃም ለናሁ ቴሌቪዥን ጨምረው ተናግረዋል በአጠቃላይ ዜጋ በኢትዮጵያዊ ዜጋ እንደ ዜጋ እየኖረ አይደለም በሀገሩ ተስፋ እስኪቆርጥ ድረስ ደርሷል እኛም ፖለቲከኞች የተለያዩ የሚመለከተን ምሁራንን ባዮችን ፈርተን በየቤታችን ተደብቀንም መከራው አልቀርልንም አሁን ግን ይሄ መከራ በቃ ልንለው ይገባል ኖ ማለት አለብን በዚህ ውስጥ አሁን እኛ አስተባባሪዎቹ ልንታሰር እንችላለን ልንገደል እንችላለን ማንኛውንም መስዋይትነት ለመውሰድ አምነን ገብተናል ምክንያቱም ኢትዮጵያ ከዚህ በላይ እኔ ጣምሃዊ አዘጋጀውም አላዘጋጀሁም ምንም ዋስትና የለኝም በኢትዮጵያ ውስጥ ዋስትና የሚባል ነገር ጠፍቷል ስለዚህ በተቻለ መጠን ደፍረን የሆነ ቦታ ላይ ልናስቆመው ይገባል እስካሁን ድረስ ጠበቅን የተመረጠው መንግስት ሰላም ያመጣል በሚል በጣም ተደጋጋሚ መግለጫዊ ሰጠን ሰጠን ግን ምን ምላሽ ልናገኝ አልቻለም በዚህ ህዝባዊ ሰልፍ ላይም ከመቶ ሺህ ሰው በላይ ይሳተፋል ተብሎ እንደሚጠበቅ የገለጹት አስተባባሪው ሰልፉ በሰላማዊ መንገድ እንዲከናወን የአዲስ አበባ ፖሊስ ህገ መንግስት እንዲወጣ በደብዳቤ መጠየቃቸውንም አስረድተዋል ወደ መቶ ሺህ ሰው ይወጣል ብለናል ለዛ የሚመጥን ጥበቃ በዚህ አጋጣሚ እንዲያደረግ አሁንም ደጋግመን ጥሪ እናስተላልፋለን ህዝቡ በሰላም ወጥቶ በሰላም እንዲገባ ደግሞ እኛም የተቻለንን ስራ እየሰራ ነው የሰልፎ አላማ ኢትዮጵያ ከጦርነት ቀጠና እንድትወጣ ና ህዝቡ የሰላም አየር እንዲተነፍስ ለማድረግ ሲሆን ምንም አይነት ፖለቲካዊ ዘውግን ያላነገበ ብሔር ሃይማኖትን የማይለይ መሆኑን መንግስትን ጨምሮ ሁሉም ኢትዮጵያን መረዳት እንዳለበትም አሳስበዋል በዚህ ሰልፍ ላይ ሁሉም በቻለው መጠን የራሱን ድርሻ ተወጥቶ ከዚህ አደጋ ሀገርን ማዳን አለብን ማለት ነው የአንድ ተቋም ጉዳይ ነው ተብሎ ሰልፉም እንዳያዝ እንፈልጋለን ይሄ የሁሉም የሃይማኖት አባቶች አሉበት የህግ ባለሙያዎች አሉበት የተለያዩ አካላት አሉበት እነዚህ ሁሉም አካላት ተሰባስበው ኢትዮጵያን በምን መንገድ እናድናት ብለው ተጨንቀው ያመጡት ሀሳብ ስለዚህ እኛም ደግሞ እንደ አንድ አስተባባሪ የማስተላልፈው ሁሉም ኢትዮጵያዊ በሚችለው በሚችለው ሀገሩን ለማዳን ሁሉን አቀፍ ጥሪ ነው ያደረግ ነው ሁሉን አቀፍ ሁሉንም እዚ የምንም ልዩነት የምንም የፖለቲካ ልዩነት ተትቶ ይህ በሀገር ላይ የተጋረጠው አደጋ እንዲቆም ጥሪ እያደረግና ያለ ነው ሰላማዊ ሰልፉን ከጸሩት አስተባባሪዎች መካከልም በሀገሪቱ የፖለቲካ ተሳትፎ ውስጥ ስማቸው በጉልህ የሚነሱት ናትናኤል መኮነን ና አሰፋን የመሳሰሉ ፖለቲከኞች እንደሚገኙበት ታውቋል ናው ቴሌቪዥን ከዚሁ ሰልፍ ጋር በተገናኘ ፖለቲከኛውን አቶ የሸዋስ አሰፋና ናትናኤል መኮነን ለማነጋገር ያደረገው ሙከራ ሳይሳካለት ቀርቷል ህዝባዊ ሰልፉ መነሻውን አራት ኪሎ የድል ሀውልት አድርጎ በተለያዩ ጎዳናዎችና አደባባዮች በማለፍ መዳረሻውን መስቀል አደባባይ አድርጎ የዕለቱን መልእክት በማስተ ለማስተላለፍ የሚጠናቀቅ ይሆናል ተብሏል የኢትዮጵያ ሴት የህግ ባለሙያዎች ማህበር የሴት ተማሪዎች የወሊድ ፈቃድ በሚመለከት የተዘጋጀውን ረቂቅ መመሪያ ተቸ የትምህርት ሚኒስቴር በቅርቡ የከፍተኛ ትምህርታቸው ለሚከታተሉ ሴቶች የወሊድ ፈቃድ መብትን በተመለከተ ያወጣው መመሪያ በእጅጉ የሚገድብ ረቂቅ ህግ ነው ሲል የኢትዮጵያ ሴት የህግ ባለሙያዎች ማህበር ተቃውሞውን ገልጿል ማህበሩ ይህ ረቂቅ ህግ በኢትዮጵያ ህገ መንግስት የተደነገጉትን አዎንታዊ የድርጊት ድንጋጌዎች የሚነድ ብቻ ሳይሆን የሴቶችን መሰረታዊ የመማር መብቶችም በግልጽ የሚነፍክ ስለሆነ ሚኒስቴር መስሪያ ቤቱ አቋሙን እንደገና ነው ሲል ለናው ቴሌቪዥን ገልጿል የኢትዮጵያ የህግ ባለሙያ ሴቶች ማህበር ሰራተኞች አባላትና አጋር አካላት ከሴቶች መብት ድርጅቶች ጋር በጋራ በመሆን ረቂቅ ህጉን በመቃወም ህብረተሰቡ ድምፁን እንዲያሰማም ጥሪ አቅርቧል የትምህርት ሚኒስቴር ያዘጋጀው የአጠቃላይ ትምህርት ተማሪዎች ምዘና እና የክፍል ዝውውር ረቂቅ መመሪያ አንዲት የአጠቃላይ ትምህርት ተማሪ ከ15 ቀናት በላይ በውሊድ ምክንያት ከትምህርቷ የምትቀር ከሆነ በዚያው የትምህርት ዘመን ትምህርቷን መቀጠል እንደማትችል ይደነግጋል በኢትዮጵያ ህገ መንግስትና በአሰሪና ሰራተኛ አዋጅ መሰረት ሴት ሰራተኞች በህክምና ምክንያት የ120 ቀናት ከመውለዷ በፊት 30 ቀናት እንዲሁም ከወሊድ በኋላ ዘጠና ቀናት የወሊድ ፈቃድ ከሙሉ ክፍያ ጋር የማግኘት መብት አላቸው ከወሊድ ፈቃድ በተጨማሪ ሰራተኞች ከእርግዝና ጋር ለተያዙ የህክምና ምርመራዎች ከክፍያ ጋር ፈቃድ የማግኘት መብት አላቸው በ2011 በተሻሻለው የአሰሪና ሰራተኛ ጉዳይ አዋጅ የወሊድ ፈቃድ ከ9 የስራ ቀናት ወደ 120 የስራ ቀናት ከፍ ማድረጉም ይታወቃል በዚሁ ጉዳይ ላይ ናው ቴሌቪዥን በቀጣይ የዜና እወጃዎች ሰፊ ማብራሪያዎችን የሚያቀርብ ይሆናል መንግስት ሰላምን ለማምጣት እየሄደባቸው ያሉ ሂደቶች ውጤት እንደማያመጡ ነው ቴሌቪዥን ያነጋገራቸው የፖለቲካ ፓርቲዎች ገለጹ ከዚህ በፊትም ሆነ በቅርቡ የተካሄዱ ግልጽ ያልሆኑና በጎን የሚደረጉ ድርድሮችን የተቹት የፖለቲካ ፓርቲዎቹ ሂደቱን በሀገሪቱ ዘላቂ ሰላም እንዳያመጣ ማድረጉን ነግረውናል ፓርቲዎቹም መንግስት በጎራ የሚያደርጋቸውን ድርድሮች በመተው ለሁሉም አቀፍ አካታችን እና ግልጽ የፖለቲካዊ ድርድር ለማድረግ ሁኔታዎችን በማመቻቸት ለዘላቂ ሰላም በሩን እንዲከፍት ጠይቀዋል ኢሳያስ አሸናፊ ተጨማሪ አለው። ባልተረጋጋ የኢኮኖሚና የሰላምና ጸጥታ እንዲሁም የፖለቲካ ውጥረት ውስጥ ያለፈች በምትገኘው ኢትዮጵያ ዜጎች ለከፋ ችግር እየተጋለጡ እንደሚገኙ የወቅቱ እውነታ ነው መንግስት ይህን አስከፊ የእርስ በርስ ግጭት አስቆሞ ዘላቂ ሰላም ለማምጣት እንዲሁም ያገሪቱን ሁለንተናዊ ቀውስ ለመፍታት በርካታ ሙከራዎችን ማድረጉንም በተደጋጋሚ ሲገልጽ ይደመጣል ይሁን እንጂ በአገሪቱ በተለይም የኢኮኖሚው አለመረጋጋት እንዲሁም በየአካባቢው የሚስተዋሉ ግጭቶች ማሳቸውን እያሰፉ ስለመሆኑ ያደባባይ ምስጥር ሆነዋል በትግራይ ክልል ሲካሄድ የነበረው ጦርነት በድርድር ቢቆምም በኦሮሚያ በአማራ ና በሌሎች ክልሎች ያሉ ግጭቶች ግን አሁንም እንደቀጠሉ ሲሆን መንግስት በሀገሪቱ ያሉ ግጭቶችን ለማስቆም የሚሄድባቸው አማራጮች በሀገሪቱ ዘላቂ ሰላም እንዳይመጣ ማድረጉን ናሁ ቴሌቪዥን ያነጋገራቸው የፖለቲካ ፓርቲዎች ገልጸዋል ፓርቲዎቹም መንግስት በጎራ የሚያደርጋቸውን ድርድሮች በመተው ለሁሉን አቀፍ ማካታች እና ግልጽ የፖለቲካዊ ድርድር ለማድረግ እንዲሁም ከታጠቁ አካላት ጋር ብቻ ሳይሆን ሰላማዊ የፖለቲካ ድርጅቶችም ጋር ድርድር ማድረግ እንዳለበት በድጋሚ አሳስበዋል ከናሁ ቴሌቪዥን ጋር በስልክ ቆይታ ያደረጉት የእናት ፓርቲ ብሔራዊ ስራ አስፈጻሚ አባል ና የህዝብ ግንኙነት ኃላፊ አቶ ዳዊት ብርሃኑ እንደተናገሩት ከሆነ አገሪቱ ዘለግ ያሉ ጊዜያትን በጦርነት ለማሳለፍ ተያይዘዋለች በማለት አሁን ላይ ያለው ስርዓተ መንግስትም በተጨባጭ ያለውን ጦርነቶችና ግጭቶችን ለማስቆም የሚሄድባቸው አማራጮች በሀገሪቱ ዘላቂ ሰላም እንዳይመጣ ማድረጉን ተናግረዋል ሀገራችን እንደሚታወቀው ዘለግ ያሉ ጊዜያትን በጦርነት ማሳለፍን ያይዘዋለች ስርአቱ መንግስቱም በተጨባጭ ያለውን ጦርነትና ግጭት ለማስቆም የሚሄድባቸው አማራጮች የጎራ ድርድር መሆናቸው በሀገራችን ዘላቂ ሰላም እንዳይመጣ ምክንያት ሆኗል ብለን እናስባለን የኢትዮጵያ ህዝቦች አብዮታዊ ፓርቲ አመራር የሆኑት መጋቢ ብሉይ አብርሃም ሃይማኖት በበኩላቸው መንግስት ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ቡድን ጋር ያደረገው የሰላም ድርድር በመክሸፉ በጣም አዝነናል በማለት ነገር ግን ከመጀመሪያው ድርድሩ ግልጽነት እንዲኖረው እየጠየቅን ነበር በማለት ድርድሩ ተሸፋፍኖ በመሄዱ ምክንያት ሳይሳካ የቀረበትን ሁኔታም ተናግረዋል በኢትዮጵያ ውስጥ ያለው ችግር አንዱን ትቶ አንዱን ማዳን የማያስችል ነው ያሉት መጋቢ አብርሃም በትግራይ ክልል ሲካሄድ የነበረው ጦርነት የቆመበትን መንገድ ለህዝብ ግልጽ ያልተደረገ ህዝብን ያላሳተፈ ድርድር እንደነበር አስታውሰው ትግራይ ላይ ያለውን ችግር ፈተናል ቢባልም አሁንም በአካባቢው ያለው ችግር ሙሉ በሙሉ እንዳልተፈታ ነው ብለዋል ድርድሮች ዘላቂ መፍትሄ እንዲያመጡ ከተፈለገ ግልጽነት ያለው ድርድር ማድረግ ያስፈልጋል ስሉም አስረድተዋል ኢትዮጵያ ውስጥ ያለው ችግር አንዱን ትቶ አንደኛውን ማዳን አይቻልም ለምሳሌ ትግራይ ላይ ችግር ፈታን ቢሉም የትግራይ ችግር ግን ሙሉ በሙሉ አልተፈታም ግልጽ ያልሆነ ድርድር ነው ድርድር ግልጽነት ይፈልጋል ለህዝብ ሁለተኛ ደግሞ ሁሉን አቀፍ መሆን አለበት ሀገር እንዲያርስ ከተፈለገ ለምሳሌ ኦሮሚያ ውስጥ ራሱ ያሉ የኦሮሞ ህዝብ ነጻነት ሰራዊት ብቻ አይደሉም ወደ ውይይት ወደ ድርድር መምጣት ያለባቸው እዛ ውስጥ ያሉ እኛን ጨምሮ ያለን ሰላማዊ የፖለቲካ ድርጅቶች ጭምር ወደ ድርድር መምጣት አለብን አሁን ላይ በሀገሪቱ እየተስተዋለ ላለው ችግር ዘላቂ መፍትሄ እንዲመጣ ምን ይደረግ በሚል የፖለቲካ ፓርቲዎችን የጠየቅን ሲሆን ፓርቲዎቹም በምላሻቸው መንግስት አሁን ላይ ያለው የሀገሪቱ የሰላም ሁኔታ ከቁጥጥር ውጪ መሆኑን አምኖ አስቸኳይ የሆነ ሁሉን አቀፍ አካታችና ግልጽ የፖለቲካ ድርድር ለማድረግ እንደሚፈልግ ማሳወቅ እንዳለበት ገልጸዋል በተጨማሪም መንግስት በሀገሪ ሀገሪቱ ከሚገኙ ከታጠቁ ቡድኖችና ሰላማዊ በሆነ መንገድ ከሚንቀሳቀሱ የፖለቲካ ድርጅቶች ጭምር ሁሉን አቀፍ ድርድር ማድረግ ለችግሮች ሁነኛ መፍትሄን ይዞ እንደሚመጣ ነው የተናገሩት በአማራ ክልል ብቻ ድርድር አድርጎ በኦሮሚያ ክልል ድርድር ባያደረግ የኢትዮጵያ ችግር አይፈታም። በአጠቃላይ በሁሉም አካባቢዎች ችግር አለ ጥያቄ አለ ህዝብ የሚያነሳቸው የተለያዩ ነገሮች አሉ ስለዚህ እንደተባለው በናሽናል ዳያሎግ የሚፈታ አይደለም ከናሽናል ዲያሎጉም በላይ ነው አሁን ሁሉን አቀፍ ድርድር ይፈልጋል ውይይት ይፈልጋል መግባባት ይፈልጋል መነጋገር ይፈልጋል እና አንደኛው መንግስት አሁን ያለው የሀገሪቱ ሰላም ከቁጥሩ ውጭ የወጡ መምጣቱን አምኖ ለህዝባችንና ለአለም አቀፉ ማህበረሰብ አስቸኳይ የሆነ ሁሉን አቀፍ አካታች ግልጽና በአግባቡ የሚመራ የፖለቲካ ድርድር ማድረግ እንዳለበት እና እንደሚፈልግ ግልጽ ማድረግ አለበት ኦፊሻል ነፍጥ አንግበው በኢትዮጵያ ምድር ላይ ይታገሉ የነበሩ አካላት ነፍጥ ለማንገባቸው ምክንያት የሆናቸውን መሰረታዊ አጀንዳዎች በተወካዮቻቸው አማካኝነት እንዲያዘጋጁ የሶስት ወር ወይ የሁለት ወር እድሜ መስጠት በሀገሪቱ እየተስተዋለ ያለውን ግጭት በዘላቅነት ልባት ከመስጠት ጋር ተያይዞ የኢትዮጵያ የተቃዋሚ ፖለቲካ ፓርቲዎች ህብረት ሁሉን አቀፍ አቀኛ የፖለቲካ ውይይትና ብሔራዊ እርቅ እንዲደረግና ሀገሪቱ አሁን ለገባችበት ፖለቲካዊና ኢኮኖሚያዊ ቀውስ መፍትሄ ለመስጠት በትጥቅና በሰላማዊ መንገድ የሚንቀሳቀሱትን ሀይላት በማግባባት ምክክር ማድረግ አስፈላጊ መሆኑን ማሳወቁን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል በሆሮ ጉድሩ ወለጋ የሚገኙ ተፈናቃዮች ሰብአዊ ድጋፍ እያገኙ አለመሆናቸው ተገለጸ ለተፈናቃዮቹ የሰባዊ ድጋፍ አለማግኘት በአካባቢው ያለው የጸጥታ መደፍረስ በምክንያትነት ተጠቅሷል በተመሳሳይ ዜና በአማራ ክልል አዊ ብሔረሰብ አስተዳደር ዞን ቻግኒ ከተማ የሚገኙ ተፈናቃዮች በረሃብ ምክንያት ህይወታቸው እንዳለፈ የተፈናቃዮቹ አስተባባሪ ገልጸዋል ማርቆስ ጎሬቦ ተጨማሪ ያለው በኦሮሚያ ክልል የጸጥታ ችግር የተነሳ ተፈናቅለው እሙሩ ወረዳ አጋምሳ ከተማ የተጠለሉ ዜጎች ሰብአዊ ድጋፍ እያገኙ እንዳልሆነ ተናግረዋል በሁሩ ጉዱር ወለጋ ዞን እሙሩ ወረዳ አጋምሳ ከተማ ተጠልለው ከሚገኙ የተፈናቀሉ ዜጎች መካከል 15 ህጻናት መታመማቸውንም ነዋሪዎች ገልጸዋል አቅርቦት አቅርቦትና ሰብአዊ ድጋፍ እጦት ለችግር መጋለጣቸው ነው ነዋሪዎቹ ያስታወቁት በእሙሩ ወረዳ ውስጥ ባለፈው አመት በነበረው የሰላም ችግር አስር ከሚደርሱ ቀበሌዎች ውስጥ ሰዎች ተፈናቅለው አጋምሳ የተባለ ከተማ ላይ ይገኛሉ ነው የተባሉ። ይሁን እንጂ የእሙሩ ወረዳ አደጋ ስጋት ስራ አመራር ጽህፈት ቤት ወይም ቡሳ ጉፋት ጽህፈት ቤት ለተፈናቀሉ ዜጎች ሰብአዊ ድጋፍ ወቅቱን ጠብቆ እየተሰጠ እንደሚገኝ ከዚህ ቀደም ገልጾ ነበር በኢትዮጵያ የተፈናቃዮች ሁኔታ ትኩረት እንደሚያሻው በተደጋጋሚ ጊዜ ሲገለጽ ይስተዋላል በእሙር ወረዳ የተለያዩ ቀበሌዎች የተፈናቀሉ ከ 450 በላይ ዜጎች እንደሚገኙ የወረዳው አደጋ ስጋት አመራር ጽህፈት ቤት ወይም ቡሳ ጉፋ ጽህፈት ቤት አስታውቋል በወረዳው ለሁለት ዓመታት ያህል በነበረው የሰላም እጦት ምክንያት ምክንያት ወደ ከተማ አካባቢ ተጠልለው እንደሚገኙም ተነግሯል ከተማ ውስጥ የሚገኙት የተፈናቀሉ ዜጎች በተደጋጋሚ በቂ የሆነ ሰብአዊ ድጋፍ አለማግኘታቸውን ሲገልጹ ቆይቷል ከቅርብ ጊዜ ወዲህ ደግሞ ህጻናትን ጨምሮ በርካታ ሰዎች በምግብ እጦት ምክንያት ለከፋ ችግር መጋለጣቸውን በአጋምሳ ከተማ የሚገኙ ነዋሪዎችን ጠቅሶ የጀርመን ድምፅ ዘግቧል በወረዳው ከዚህ ቀደም በሽፍቶች የሚደርሱ ጥቃቶችና የቁም እንስሳት ዘርፊያ መቀነሱ የተናገሩት ነዋሪዎቹ በወረዳው ሰብአዊ ድጋፍ አነስተኛ መሆኑንና የመድኃኒት አቅርቦት በአካባቢው አለመኖሩን ገልጸዋል በአጋምሳ ከተማ ተጠለው የሚገኙት ነዋሪዎቹ እንደሚገልጹት ከሆነ በወረዳው ለሶስት ዓመታት ያህል የግብርና ስራ በመቋረጡ በመንግስት በኩል ከሚጠበቀው ሰብአዊ ድጋፍ በስተቀር የግብርና ምርት አለመኖሩን ጠቅሰዋል በወረዳው ከሚገኙት የተፈናቀሉ ዜጎች በተጨማሪም በቅርቡ በእሙር ወረዳ አዋሳኝ ከሆነው ቡሬ ዙሪያ ወረዳ ሶንቶም ከሚባል ስፍራ በህዳር ወር መጀመሪያ በነበረው ግጭት ሳቢያ ወደ አራት 4000 ሰዎች ወደ እሙር ወረዳ መሻገራቸውን ገልጸዋል ነዋሪዎቹ አክለው በእሙር ወረዳ በምግር ጆጅና አጋምሳ ላይ ነው ተጠልለው የሚገኙት ስሉ ገልጸዋል ብዙ ህጻናት እየታመሙ እንደሆነም የገለጹት ነዋሪዎቹ ህክምና ተቋማት በሙሉ አቅማቸው እየሰሩ ባለመሆኑ መድኃኒት አጠው እየተቸገሩ ስለመሆናቸው ማብራርተዋል የእሙር ወረዳ አደጋ ስጋት ስራ አመራር ጽህፈት ቤት ኃላፊ አቶ ጅርኛ ረጋሳ ከዚህ ቀደም የተፈናቃዮቹን ሁኔታ በተመለከተ በሰጡት ሐሳብ ሰብአዊ ድጋፍ ከተወሰኑ ቦታዎች ውጪ ወቅቱን ጠብቆ እንደሚሰጣቸው ተናግረው ነበር የተፈናቀሉ ሰዎች ቅሬታ ሙሉ በሙሉ ተመልሷል ባይባልም ድጋፍ በመንግስት ሆነ በመንግስታዊ ባልሆኑ ተቋማት እየመጣላቸው ስለመሆኑ ማክለዋል በወረዳችን 45500 ሰዎች ተፈናቅለው ይገኛሉ ያሉት ኃላፊው በመንግስት የሚሆን በግል ተቋማት በሚመጣበት ወቅት ለሁሉም እናከፋፍላለን ሲሉ አስረድተዋል ጥቅምት 30 ቀን 2016 ዓ ም በኡሙር ወረዳ አዋሳኝ በሆነው ቡሬ ዙሪያ በቆጣቦ ና ሶንቶም በሚባሉ ሁለቱ ቀበሌዎች ውስጥ በደረሰው ጥቃት 3149 ሰዎች ወደ እሙሩ ወረዳ መፈናቀላቸውን ከወረዳው አስተዳደር የተገኘው መረጃ ያስረዳል በተመሳሳይ ዜና በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ባለፈው አመት ተፈናቅለው በአማራ ክልል አዊ ብሔረሰብ አስተዳደር ዞን ቻግኒ ከተማ ከሚገኙ ተፈናቃዮች ውስጥ ሁለቱ በርሃብ ህይወታቸው እንዳለፈ የተፈናቃዮቹ አስተባባሪ ገልጿል ባለፉት ሁለት ሳምንታት የሁለት ህጻናት ህይወት እንዳለፈ ያስታወቁት የተፈናቃዮች አስተባባሪ አቶ መሐመድ ሀሰን ይህም በአንድ አመት ውስጥ በርሃብ ህይወታቸው ያለፉ ህጻናትና አዛውንቶችን አህዝ 55 እንዳደረሰው ገለጻቸውን የአሜሪካ ድምፅ አስነብቧል ተፈናቃዮቹ ከ2400 በላይ ብዛት እንዳላቸውና ባለፈው ዓመት ለአንድ ጊዜ ከተሰጣቸው የ15 ኪሎ ግራም ፍርኖ ዱቄት እርዳታ ውጪ ያገኙት ነገር እንደለለ አክለው የተናገሩት አስተባባሪው መንግስት በአስቸኳይ እንዲደርስላቸው ጠይቀዋል የተጠቀሰውን የሟቾች አህዝ በሪፖርት እንደሚያውቁት ያረጋገጠው የቻግኒ ከተማ አስተዳደር የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤትም ለክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽን ማሳወቁን ገልጿል ኮሚሽኑ በበኩሉ የተፈናቃዮች ቅሬታ ትክክለኛ እንደሆነ አምኖ በቅርቡ የዕለት ምግብ እርዳታ ለመላክ ማቀዱን አመላክቷል ከፓስፖርት ጋር ተያይዞ በሙስና ወንጀል በተጠረጠሩ 31 ግለሰቦች ላይ የአስራምስት ቀን ክስ መመስረቻ ጊዜ ተፈቀደ የክስ መመስረቻ ጊዜውን ለአቃቤ ህግ የፈቀደው የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ወንጀል ችሎት ነው ችሎቱ ከአንድ ሳምንት በፊት በስር ፍርድ ቤት ዋስትና የተፈቀደላቸው ተጠርጣሪዎችን መዝገብ በሚመለከት የፌዴራል ፖሊስ መርማሪ ያቀረበው የይግባኝ አቤቱታ በተመለከተበት ተሰይሞ ይግባኙን ተመልክቷል በዚህ ወቅት መርማሪ ፖሊስ ምርመራውን እንደጨረሰና የምርመራ መዝገቡን ለአቃቤ ህግ እንዳስረከበ ገልጿል አቃቤ ህግ በይግባኛ ቤቱ መዝገብ በመሰየም በስነ ስርዓት ህጉ መሰረት የክስ መመስረቻ የ15 ቀን ጊዜ እንዲሰጠው ጠይቋል የተከሳሽ ጠበቆቹ በበኩላቸው ለደንበኞቻቸው ፍርድ ቤት የተፈቀደው የዋስትና መብት እንዲጸና ጠይቀዋል በተጨማሪም ለአቃቤ ህግ ክስ መመስረጃ ተጨማሪ ጊዜ ሊሰጥ አይገባም የሚል መከራከሪያ ነጥብ አንስተዋል የግራ ቀኙ ክርክር የመረመረው ይግባኝ ሰሚ ችሎትም የተጠርጣሪዎችን መከራከያ ነጥብ ውድቅ በማድረግ ለአቃቤ ህግ የ15 ቀን ክስ መመስረጃ ጊዜ ፈቅዷል ከደላላር ጋር በመመሳጠር ከህግ ውጪ በጉቦ ለውጭ ዜጎች ፓስፖርት በመስጠትና ዜጎችን በህገወጥ ወጥ መንገድ ከሀገር በማስወጣት በሙስና ወንጀል የተጠረጠሩት የቀድሞ የኢትዮጵያ ኢሚግሬሽን ና ዜግነት ጉዳይ አገልግሎት ምክትል ዋና ዳይሬክተር አቶ ታምሩ ገንበታ ና ምክትል ዳይሬክተር ቴዎድሮስ ቦጋለን ጨምሮ አጠቃላይ በ31 ግለሰቦች ላይ ነው የክስ መመስረቻ ጊዜ የተፈቀደው ተመልካቾቻችን ያላችሁት ነው ቴሌቪዥን ላይ ነው አሁን ደግሞ ወደ ውጭ ዜናዎች እናልፋለን የኬንያ ፓርላማ በአገሪቱ ፕሬዚዳንት የሚዘወተረውን ልብስ በምክር ቤቱ እንዳይለበስ እገዳ ጣለ በሟቾቹ የዛምቢያ ፕሬዚዳንት ኬኔት ካውንዳ የተሰየመው ይኸው ልብስ ምክር ቤት ውስጥ እንዳይለበስ የኬንያ ፓርላማ እገዳ መጣሉ ጉዳዩ መነጋገር ያድርጎታል የፓርላማ አፈ ጉባኤ እንደገለጹት የካውንዳ ሱፍንም ሆነ የአፍሪካውያንን ባህላዊ አልባሳት መልበስ አይፈቀድም የኬንያው ፕሬዚዳንት ዊሊያም ሩቶ በይፋዊ ስነስርዓቶች ላይ ብዙ ጊዜ ይህን ልብስ ለብሰው ይታያሉ የቀድሞ የዛምቢያ ፕሬዚዳንት ኬኔት ካውንዳን ይህን ልብስ ማዘውተራቸው ልብሱ በእርሳቸው ስም ከመሰየሙ በተጨማሪ በፖለቲከኞች ዘንድ ተወዳጅ እንዲሆን አድርጎታል የአለባበስ ድረስ ከሳሃራ በታች ባሉ የአፍሪካ መሪዎች ዘንድ ተወዳጅ ለመሆን በቅቷል የማውዜዱንክ ሱፍ እየተባለም የሚጠራው ይህ ሱፍ አልባ ሲሆን ብዙ ጊዜም እጅጌ ጉድ ነው አፈጉባኤው ልብሱን ለማገድ የወሰኑት ካውንዳ ፋሽን የመሆን አዝማሚያ በማሳየቱና የፓርላማ የአለባበስ ስነስርዓት አደጋ ላይ በመጣሉ ነው ብለዋል ለወንዶች ትክክለኛው የአለባበስ ስርዓት ኮት ከረባት ረጅም እጅጌ ያለው ሸሚዝ ረጅም ሱሪ ካልሲ ጫማ ወይም ወታደራዊ የደንብ ልብሶች ነው ብለዋል ለሴቶች ደግሞ መደበኛ ወይም ጥሩ ልብሶች ይሆናሉ ቀሚሶች ከጉልበት በታች የሚረዝቡና ጨዋነት ያላቸው መሆን አለባቸው እጅግ የሌላቸው ሸሚዞች የተከለከሉ ናቸው ብለዋል ሴራሊዮ የመፈንቅለ መንግስት ሙከራ እንደተፈጸመባት አስታወቀች የሴራሊዮን ባለስልጣናት ባሳለፍነው በዋና ከተማዋ ፍሪታውን በበርካታ ቦታዎች ላይ የተፈጸመው ጥቃት ያልተሳካ የመፈንቅለ መንግስት ሙከራ አካል ነው ብለዋል የሴራሊዮን የማስታወቂያ ሚኒስትሩ ቼርኖር ባህ ና የመከላከያ ኤታማዦር ሹም ሌትናል ጀኔራል ፓትሪክ ላቫሁን ማክሰኞ ከሰዓት ለጋዜጠኞች በሰጡት መግለጫ እንደተናገሩት መንግስትን ለመገልበጥ የተደረገው ጥረት በአብዛኛው የተመራው የቀድሞ የእስራኤልን ፕሬዝዳንት ኤርነስት ባይ ኮርማ ጠባቂዎች ነው ሲሉ ተደምጠዋል የቀድሞ ፕሬዝዳንት ከጥቃቱ ጋር በቀጥታ መገናኘት ባይችልም ምርመራው በመካሄድ ላይ መሆኑ ባለስልጣናት ተናግረዋል እንደ ባለስልጣናቱ ገለጻ የጥቃቱ ፈጻሚዎች ሁድለት በማዕከላዊ ማረሚያ ቤት ና በተለያዩ የፖሊስ ጣቢያዎች ላይ ያነጣጠሩ ሲሆን ወደ 2200 የሚጠጉ እስረኞችን በማስፈታት እንዲሁም ከ20 በላይ ሰዎችን ገለዋል ድርጊቱን ተከትሎ 13 የጦር መኮንኖች እና አንድ ሲቪል ሰው በቁጥጥር ስር የዋሉ ቢሆንም ተጨማሪ 24 ሰዎች አምስት የጦር አዛዦች እና ሁለት ካፒቴኖችን ጨምሮ ተፈላጊ መዝገብ ውስጥ ገብተዋል የተባለው የሴራሊዮን ዋነኛ ተቃዋሚ የሆነው ኦል ፒፕል ኮንግረስ ከቀድሞ ፕሬዚዳንት ኮርማ ጋር በመሆን ጥቃቱን ያውገዙ ሲሆን ኮርማ እሱን ለመጠበቅ የተመደበው የጥበቃ ሰራተኛ በእሁድ ክስተት መገደሉን ተናግሯል ሲል የዘገበው ቪኦኤ ነው ቀናት በተራዘመው የጋዛ ተኩስ አቁም ዘላቂ እንዲሆን ተጠየቀ የተባበሩት መንግስታት ድርጅት የተኩስ አቁም ስምምነቱ ለውጥ ቢያመጣም የሰባዊ ቀውሱ ግን አሁንም አሳሳቢ እንደሆነ አስታውቋል ስምምነቱን ተከትሎ ሁለቱ ተፋላሚዎች እስረኞችንና ታጋጆችን እየለዋወጡ ቢሆን ን ስጋት ሙሉ ለሙሉ ማስቀረት አልቻለም ብርሃን ትንታኔ ዘገባውን አዘጋጅቶታል ተስፋ ሰጪ የተባለው የሐማስና የእስራኤል ስምምነት ጦርነቱ ከተጀመረ 49 ቀናት በኋላ እውን ሆኗል የአራት ቀናቱ ስምምነት በቂ አይደለም በሚል ለተጨማሪ ሁለት ቀናት እንዲራዝም ተደርጓል ነገር ግን አሁን ላይ ያ የተራዘመው ሁለት ቀን ሊገባደድ አንድ ቀን ብቻ ቀርቶታል ሁለቱ ኃይሎች ያደረጉት ጊዜያዊ የተኩሳቆም ስምምነት ዘላቂ እንዲሆን የተባበሩት መንግሥታት ድርጅት ጠይቋል ተፋላሚ ወገኖች ዳግም ወደ ጦርነት እንዳይመለሱ ለዘላቂ ሰላም አብረው እንዲሰሩ ጥሪውን አቅርቧል የመንግስታቱ ድርጅት የተኩስ አቆም ስምምነቱ ምንም እንኳን የጥይት ድምፅ እንዳይሰማ በማድረግ ረገድ መጠነኛ ለውጥ ቢያመጣም የሰብዊ ቀውሱ ግን አሁንም ድረስ አሳሳቢ ነው ሲል አስታውቋል እስራኤልና ሐማስ ለአራት ቀናት ያደረሱትን የተኩስ አቆም ስምምነት ለተጨማሪ 48 ሰዓታት ለማራዘ መስማማታቸውን ኳታር አስታውቃለች በተራዘመው የተኩስ አቆም ስምምነት ሀያ እስራኤላውያን ታጋቾችና ስልሳ ፍልስጤማውያን እስረኞች ለመልቀቅ ስምምነት ላይ መድረሱንም ነው አደራዳሪዋ ዶሃ የገለጸችው እስራኤል ና ሐማስ ባደረጉት የአራት ቀናት ስምምነት ብቻ 219 እስረኞችና ታጋቾች ለቀዋል ይህ ደግሞ ለፍልስጤማውያን ሆነ ለእስራኤላውያን ትልቅ የምስራች ቢሆንም ጦርነቱ መቀጠሉ አይቀርም የሚለው ስጋት ግን አሁንም ድረስ አልጠፋም እስራኤል በአራት ቀናት ውስጥ ያስለቀቃቻቸው ታጋቾች ቁጥር 50 መሆኑ ተገጽዋል ይሁን እንጂ ሌላ ተጨማሪ ስምምነት እስካልተደረሰ ድረስ ቀሪዎቹን በሐማስ የታገቱ ሰዎች ለማስለቀቅ ሀያ ቀናት ያስፈልጋሉ ነው የተባለው የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ሐማስ በየለቱ በአማካይ አስር ታጋቾችን የሚለቅ ከሆነ ታጋቾቹ ተለቀው እስኪያልቁ ድረስ የተኩስ ን ማስቀጠል ይቻላል ብለዋል ይሁን እንጂ ስምምነቱ ለሁለት ቀናት ብቻ መራዘሙ በእስራኤላውያንና ዜጎቻቸው በታገቱባቸው ሀገራት ዘንድ ከፍተኛ ስጋት መፍጠሩ ተሰምቷል ባለፉት አራት ቀናት የጥይት ድምጽ እያልሰሙት የጋዛ ነዋሪዎች ከ መቶ አል በላይ ፍልስጤማውያን ህይወት የቀጠፈው ጦርነት ዳግም መቀስቀሱ አይቀሬ ነው የሚለው ስጋታቸው እንዳለ ነው ታጋጆቹ ከአማስ ባሻገር በተለያዩ ታጣቂዎች እጅ መያዛቸው መነገሩም የተቁሳቁም ስምምነቱ ለማራዘም አዳጋች ሁኔታ ሊፈጥር እንደሚችል ተዘግቧል የኳታሪ ውጭ ጉዳይ ሚኒስቴር በበኩሉ የአራት ቀናት የተቁሳቁም ስምምነቱ ለማስፈጸም በርካታ መስናክሎች እንደነበሩ በማውሳት የተቁሳቁም ስምምነቱን ዘለግላለ ጊዜ ለማራዘም ጥረቶች መቀጥላቸውን ገጽዋል ጠቅላይ ሚኒስትር ኔታንያሁ በጋዛ ድንበር ከወታደሮቻቸው ጋር ሲገናኙ ባደረጉት ንግግር እስራኤል ሐማስን ካልድመሰሰችና ሁሉም ታጋቾች ካልተለቀቁ ጦርነቱ አይቆም ብለዋል ና ሐማስ ጦርነት ከተጀመረ ወዲህ ለሦስተኛ ጊዜ በእስራኤል ጉብኝት ለማድረግ በዝግጅት ላይ ያሉት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተኩስ አቁሙ በሚራዘምበት ሁኔታ ለመምከር ወደ ቴልአብብ ያቀናሉ ተብሏል ግብጽ ና አሜሪካ ሸምጋይነት የተደረሰው የተኩሳቁም ስምምነትን ተከትሎ ከ መቶ በላይ የሰብዊ ድጋፍ የጫኑ ተሽከርካሪዎች ወደ ጋዛ ገብተዋል ስምምነቱ በርካታ ተሽከርካሪዎች ወደ ጋዛ እንዲገቡ ቢያደርግም በሰርጡ ያለው የሰብዊ ቀውስ አፋጣኝ ምላሽን የሚሻ ነው ሲል የመንግስታቱ ድርጅት አሳስቧል በተመሳሳይ መልኩ በጋዛ እየተስፋፋ የመጣው ወረርሽኝ ከእስራኤል ቦምብ ጥቃት የበለጠ የበርካቶችን ህይወት ሊቀጥፍ እንደሚችል የዓለም ጤና ድርጅት አሳስቧል ተቅማጥና የመተንፈሻ አካላት ህመም ከ አንድ ሚሊየን በላይ ፍልስጤማውያን ተጨናንቀው በሚኖሩባቸው የመንግስታቱ ድርጅት መጠለያዎች በፍጥነት እየተዛመተ መሆን ጠቅሷል እንደ መንግስታቱ ድርጅት መረጃ ከሆነ እስራኤል የምድር ውጊያ ስታድርግ በቆየች በሰሜናዊ ጋዛ አገልግሎት እየሰጡ የሚገኙት አምስት ሆስፒታሎች ብቻ ናቸው ከእነዚህ ሆስፒታሎች ውስጥ የቀዶ ጥገና ህክምናና ሌሎች ከባባድ የተባሉ ህመሞችን ማከም የሚችለው አንድ ብቻ መሆኑ ተገጽዋል ለሆስፒታሎቹ ፈጣ እንዲጋፍ ተደርጎ ወደ ስራ ካልገቡ በስተቀር ከእስራኤል ቦምብ ጥቃት የበለጠ ወረርሽኞች የበርካቶችን ህይወት ይቀጥፋሉ ነው ያለው የዓለም ጤና ድርጅት የዩኒሴፍ ቃል አቀባይ ጄምስ ኢልደር በበኩላቸው በጋዛ ባደረጉት መልከታ ሆስፒታሎች በሕፃናትና በጦርነቱ በቆሰሉ ሰዎች መጭናነቃቸውን ገልጸዋል የዓለም ጤና ም ሆነ ዩኒሴፍ በዚህ ፈታኝ ወቅት ዳግም ጦርነቱን መጀመር የማይታሰብ ነው ብለዋል ዘላቂ ተኩስ አቁም ስምምነት ካልተፈረመ እጅግ የከበደ ቀውስ ይከሰታል ሲሉ ማሳስበዋል የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ግን ግባችን ለማሳካት ሙሉ አቅማችን እንጠቀማለን በማለት ስምምነቱ ሲጠናቀቅ ጦርነቱ ዳግም እንደሚጀመር ና ሀማስ ሐማስን አደራድራ የተኩስ አቁም ስምምነት እንዲደርሱ ያደረገችው ሀገር ኳታር በበኩሏ ዘላቂ የተኩስ አቁም ስምምነት ላይ እንዲደረስ ጥረት ማድረግ መቀጠሏን አስታውቃለች ዘገባው የአጃንስ ፍራንስ ፕረስ ሮይተርስ ና ፍራንስ ቲዮኒፎር ነው በመጨረሻ የአሜሪካ ወታደራዊ አውሮፕላን በምዕራብ ጃፓን ተከሰከሰ አንድ የአሜሪካ ወታደራዊ አውሮፕላን በምዕራብ ጃፓን ያኩሺማ ደሴት ባህር ዳርቻ መከስከሱን አቀፍ መገናኛ ብዙሃን ዘግቦታል ሁኔታውን ተከትሎ የጃፓን የባህር ጠረፍ ጠባቂዎች ወደ ቦታው የቅኝት መርከቦችን እና አውሮፕላኖች እንደላኩ ዲፌንስ ብሎግ ተዘግቧል የጃፓን መከላከያ ሚኒስቴር ምንጮች እንደገለጹት ሲቪ 2 ኦስፕሬ በመባል የሚታወቀው አውሮፕላን ከበከስከሱ ቀደም ብሎ ጃፓን በሚገኘው የአሜሪካዊ ዮኮታ የጦር ሰፈር ስምንት ሰቦችን አሳፍሮ ነበር በቀጠናው የአሜሪካ ጦር ኃይሎች ቃል አቀባይ ስለተፈጠረው ሁኔታ መረጃ እየሰበሰቡ መሆኑን ተናግረዋል ተመልካቾ ቻችን ዜናዎቻችን ነዚህን ይመስሉ ነበር ከቀሬ ነው ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ ከዜናዎቹ ጋር አብራችሁ ቆዩት ረዲት ጌታቸው ነኝ ጤና ይስጥልኝ